ከዚህ ቀደም የተለያዩ የስነ ጥበብ ባለሙያዎችን አስገራሚ ተሰጥቶ የዳሰስንባቸውን መሰናዶች በዚሁ በአዲስ ነገር ዝግጅታችን ወደ እናንተ ስናደርስና ባለሙያዎቹንም በርቱ ስንላቸው ቆይተናል። ከሰሞኑ ለስራ በተጓዝንበት ባህር ዳር ያገኘነው ወጣት ነጋ ብርሃኑ በርቱ ልንላቸው ከሚገቡ የስል ተሰጥቶ ባለቤቶች አንዱ ሆኖ አግኝተነዋል። እናስተዋውቃችሁ። ነገብራኑ ይባላል። ባህር ዳር ነው ተወልጄ ያደኩት። ምኖረውም አሁን ባህር ዳር ነው። ስል ጀመርኩበት ከልጅነቴ ነው። አዲስ አበባ ዩኒቨርሲቲ በ2006 ግራጁዌት አደረኩኝ። ከዛ በኋላ ወደ አርቱ ለምን አልሰራም በያሰኩና ስቱዲዮ አርቲስት መሆን አሰብኩኝ። እና ፉል ታይም በስቱዲዮ ስራ ወደ 3 አመት ተኩል የሚሆን ስቱዲዮ አርቲስት ነኝ አሁን ያለሁት። እኔ የምጠቀመው ምንድነው እጅ ማሻራችን የመስመር ውደቱ ነው። ሁሉም የራሱ የሆነ እጅ አሻራ ነው ያለው። አንዱ ካንዱ ተመሳሳይ አይደለም። እና ይሄን እጅ አሻራ ለምን ከፊታችን ደስታ ጋር ያለውን ነገር ለምን አንድ ላይ መስራት አልችልም የሚለውን ነገር አሰብኩና ስኬች ማድረግ ጀመርኩ። እሱን ስኬች ባደረኩ ሰዓት ፎርሞችን እየተከተልኩኝ እጅ አሻራ ፎርሞችን መጀመሪያ ጥናት አደረኩና ከፊታችን ደስታ ጋር እጅ አሻራ ፎርሙን እየተጠቀምኩኝ መስራት ጀመርኩ። ብዙ ስራ ሰርቻለሁ። ያው ባህር ዳር ላይ ያሉ ሆቴሎች ላይ ለነሱ ማቅረብ አቀርባሉ። ለግለሰብ በትዛዝም ተራሉ። እና ያው ለራሴም ደግሞ ለኤግዚቢሽን ቤት ደግሞ ማሰባቸው ስራዎች አሉ። እነሱንም ደግሞ ከጎን ለጎን እነሱንም እየሰራው ነው። ምንድነው ከባዱ ነገር አንደኛ የምሰራው ስራ ሐሳቡ ትንሽ ጊዜ ይፈጅብኛል። እና ይሄን ሐሳብ ደግሞ ጣውላ ላይ ወደ 9 የሚሆኑ ፊት ላይም 9 የሚሆኑ ከለሮች አሉ። ያን ከለር እንዴት ነው በሶስት ከለር ማረግ የሚችለው በያስባለው እሱን ስኬች አረጋለሁ። ትንሽ የሚፈጅ መጀመሪያ ስኬቹ ነው። ከዛ በኋላ ወደ መፋቁ ሲጀምር ደግሞ እሱ ትንሽ አደክና ጊዜ ይፈጃል። ማስበው ነገር ምንድነው ከዚህ በኋላ ይሄን ስራ በደንብ ኤክስፐሪመንት ያረኩኝ የተሻለ ስራ መስራት ፈልጋለሁ። ትንሽ ያልተለመደ ስራ መስራት ፈልጋለሁ። እና የራስ የሆነ ቲም ይዤ ራሴ ያሳብ ተነስቼ ባህር ዳር ላይ አንድ ትልቅ ግሪምሽን አስቤያለሁ እግዚአብሔር ጋር። አሁን ባህር ዳር ላይ ትንሽ የጋለሪ ችግር አለ። ብዙ ሳሊዎች አሉ። እና ሁሉም ሳሊ የሚያቀርብበት ስፔስ የለም ቦታ የለም። እና የሆነ እንደ ላይክ እንደ ጋለሪ ማንኛውም ሰው መጥቶ ቱሪስት መጥቶ ሊገዛ የሚችልበት ቦታ ቢመቻች እሱ በጣም ትልቅ ነገር ነው።